ሰላም ጤና ይስጥልኝ ክቡራትና ክቡራን በመላው ዓለም የምትገኙ የቻናላችን ቤተሰቦች እንደምን አላችሁ የሰዓቱን አጫጭር ዜናዎች ይዘን ቀርበናል እስከ ፍጻሜው አብራችሁን ቆዩ ለቻናላችን አዲስ የሆናችሁ ፈጣን ወቅታዊ ታማኝ ሀገርኛ መረጃዎች ዩቲብ ላይ ስጫን ቀድመ ወደ እናንተ እንዲደርሷችሁ ሰብስክራይብ ላይክ ሸር እንዲሁም የደወል ምልክቷን በመጫን ቤተሰብ የሆኑ ኮሜንት ላይ ሀሳባችሁን እንድታሰፍሩ ግብዛችን ነው ሰበር ዜና አምስት የጭነት መኪና ሙላ ጁንታ ሀይቅ ለመግባት ሲሞክር በአየር ኃይላችን አመድ ሆኗል ሌተናል ጄኔራል አቦ ታደሰ በአጭር ጊዜ ውጊያው እንደሚጠናቀቅ ገለጹ የግብፅ ኦርቶዶክስ ቤተክርስቲያን የትግራይ ኦርቶዶክስ ቤተክርስቲያን ለተሰኘ ህገወጥ መዋቅር ስልጣነ ክነት በመስጠት ለሚያደርገው ጣልቃ እንዲያቆም ተጠየቀ በደብረ ማርቆስ የልዩ ኃይል ማዕበል ተመረቀ በኛ ዘመን የማናውቀውንና ያልወረስነውን የተበላሸ ታሪክ አናስረክብም ብለዋል አቶ ላቀ አያሌው አስገድዶ መድፈር ወንጀል የፈጸመችው ሴት በሁለት ዓመት ጽኑ ስርዓት ተቀጣች ወደ ዝርዝር ዜናዎች አለፍን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ጥቅምት 16 2014 ከቀኑ 9 ሰዓት 15 ወደ ሐይቅ ለመግባት ሲያደርግ የነበረ እልህ አስጨራሽ ውጊያ አምስት የጭነት መኪና የሞላ ጁንታ በአየር ኃይላችን ዶጋመድ ሁኗል በተጨማሪም መቀሌ ኮሃ አካባቢ የሚገኘው የአሸባሪው ማሰልጠኛ ተቋም በአየር ኃይላችን ጋይቷል ኢትዮጵያ የሞትን የምናስቀጥላት እናት ሀገራችን ናት ይሄ ከአባቶቻችን የወረስ ነው እውነተኛው ማንነታችን ነው ለአማራ ለአፋር እንዲሁም በአጠቃላይ ለመላው የኢትዮጵያ ህዝብ የምናስተላልፈው መልእክት ቢኖር ኢትዮጵያን አፈርሳለሁ ብሎ በአደባባይ ተናግሮ የተነሳው ጠላታችን ግባተ መሬቱ በቅርቡ ይጠናቀቃል እናም ወታደራዊ ጥበቡን ለእኛ በመተው አሸባሪው ፕሮፖጋንዲስቶችና የእርሱ ተላላኪዎች በሚነዙት ወሬ ባለመሸበር ያልተገባ አስተያየትና ነቀፋ ለሚሰጡ ቡድኖች ግለሰቦች ጆሮ ባለመስጠት በውስጣችን የተሰገሰጉ የአሸባሪው ተላላኪዎችን እና ባንዳዎችን በመያዝ አካባቢያችን ከአሸባሪዎች በመጠበቅ እና ከሰራዊቱ ጀርባ ደጀን በመሆን የጀመራችሁትን ድጋፍ አጠናክራችሁ በመቀጠል ሞራን ሁኑን ሌተናል ጀኔራል አቦታ የጦር ኃይሎች ምክትል ኢታማ ጆርሹም የቅዱስ ሲኖዶስ ምላተ ጉባኤ የግብፅ ኦርቶዶክስ ቤተክርስቲያን የትግራይ ኦርቶዶክስ ቤተክርስቲያን ለተሰኘ ህገወጥ መዋቅር ስልጣነ ክነት በመስጠት የሚያደርገው ጣልቃ ገብነት እንዲቆም መወያየቱን የቅዱስ ሲነዶስ ጽፈት ቤት ገለጸ የቅዱስ ሲኖዶስ ምላተ ጉባኤ በሀገራችን እየተፈጠሩ ላሉ ችግሮች መፍትሄው ጸሎት መሆኑን በማመን በዛሬው የስብሰባ መክፈቻ ላይ ቅዱስ ፓትርያርኩ እና በእጿን አበው ሊቃነ ጳጳሳት በተገኙበት የጸሎት ምርሃ ግብር ማከናወኑን ብዙ አቡነ ዮሴፍ የቅዱስ ሲኖደስ ዋና ጸሐፊ የሲዳማ ጌዲዮ አህጉረ ስብከት ሊቀ ጳጳስ ገለጹ ምላተ ጉባኤው አርባኛው የጠቅላላ መንበረ ፓትሪያርክ ሰበካ ጉባኤ በወጣው የአቋም መግለጫ ላይ ውይይት በማድረግ ማስተካከያ ሊደረግባቸው በሚገቡ ጉዳዮች ላይ እርማት በመስጠት በቃለ ጉባኤ ተዘጋጅቶ እንዲቀርብ ወስኗል በጉባኤው በሃይማኖታቸው ምክንያት ከቀያቸው ስለሚፈናቀሉ ኦርቶዶክሳውያን እየደረሰባቸው ስላለው ትንኮሳ እንዲ እንዲሁም የመስቀልና የጥምቀት በዓል በሚከበርባቸው የቤተክርስቲያን ይዞታዎች ጉዳይ ውይይት እየተደረገ መሆኑንም ጠቁመዋል ከኢትዮጵያ ውጭ ያሉ አህጉረ ስብከት ሊቃነ ጳጳሳት ባቀረቡት ሪፖርትም የትግራይ ኦርቶዶክስ ቤተ ክርስቲያን በሚል የሚደረግ እንቅስቃሴ መኖሩንና ለዚህም የግብፅ ኦርቶዶክስ ቤተ ክርስቲያን ስልጣነ ክነት በመስጠት እያደረገችው ያለውን ጣልቃ ገብነት በመኮንን ሀሳቦች ተነስተዋል በውይይቱ ለግብፅ ቤተ ክርስቲያን በጉዳዩ ላይ ተገቢ የሆነ ደብዳቤ እንዲጻፍ የተጠየቀ ሲሆን ጉዳዩ ያልተቋጨ በመሆኑም ውይይቱ እንደሚቀጥል ከቅዱስ ሲነዶስ ጽፈት ቤት የተገኘው መረጃ ያመላክታል በእኛ ዘመን የማናውቀውንና ያልወረስነው ነው የተበላሽ ታሪክ አናስረክብም ብለዋል አቶ ላቃያሌው አቶ ላቃያሌው አያይዘውም ይህ ወራሪ ኃይልና የሴራ አባት ባልበላው ጭሬ ልድፋው በሚል እብሪት የወረራቸውን የክልላችን አካባቢዎች ሰው የሆነ ሁሉ የማይፈጽመውን ጭካኔ የተሞላበት ድርጊት እየፈጸመ በመሆኑ የዛሬ ተመራቂ ጀግኖቻችን ለእነዚህ አካባቢዎች መድረስ ተቀዳሚ ተገባራችሁ ነው በማለት አሳስበዋል የዛሬ ተመራቂ ጀግኖቻችን በዘመኑ ትውልድ ስም የምትወስዱትን የቤት ስራ የአያት ቅድማ አያቶቻችንን መንፈስ በመላበስ የኢትዮጵያን አንድነት ማጽናትና የህዝባችንን ህልና ማስጠበቅ በተገቢ ፍጥነትና ቦታ ፈጽማችሁ በግፍ ወረራ ለግዞትና ጉስቁልና የተዳረገውን ህዝባችንን ነፃ በማውጣት ወደነበረበት ሰላም መመለስና በትውልድ ቅብብሎች እዚህ ለደረሰው የሀገራችን አንድነት የዋስትናና ለይታ ምሽግ እንደምትሆኑ አልጠራጠርም ብለዋል ምክንያቱም ተገደል የገባንበት የህሉና ትግል ና ፍትሐዊና ምክንያታዊ ብሎም ህዝባዊ መሰረት ያለው ስለሆነ የህዋትን ያረጀ ያፈጀ የከፋፍል ግዛ መርህና ከስሁት ትርክት የሚመነጭ የጥላቻና የልዩነት ግንብ ከስሩ በመናድ የህዝባችንን ህሉናና ክብር እንዲሁም የሀገራችንን አንድነት ማስጠበቅ ጊዜ የሚሰጠው አይደለም ብለዋል አቶ ላቃያ የ የአስገድዶ መድፈር ወንጀል የፈጸመችው ሴት በሁለት ዓመት ጽኑ ስራ ተቀጣች ተከሳሽ ጌጤ ባልቶሌ ትባላለች የ20 ዓመት ወጣት ናት በወንጀል ህጉ አንቀጽ 627 እዝባር 4 እዝባር ለስር የተመለከተውን ተላልፋ በፈጸመችው ያስገዶ መድፈር ወንጀል ክስ ተመስርቶባት ጉዳዩ በክርክር ላይ ቆይቷል ተከሳሽ ከእርሷ ጋር ተቃራኒ ፆታ ካለው የአምስት ዓመት ህጻን ልጅ ጋር ሐምሌ 20 ቀን 2013 ዓ ም ከቀኑ በግምት 10 ሰዓት ሲሆን እንዲሁም ከተጠቀሰው ቀን በፊትም በተለያዩ ቀናት በየካ ክፍለ ከተማ ወረዳ 14 ልዩ ቦታው የካ አባዶ ኮንዶሚኒየም በሚገኘው መኖሪያ ቤት ውስጥ በሞግዚትነት የምታሳድገውን የአምስት ዓመት ህጻን አይኑን በማሰርና ስሜቱን በማነሳሳት የግብረ ስጋ ድፍረት ወንጀል መፈጸሟን በማስረጃ በማረጋገጥ ክስ የተመሰረተ ስለመሆኑ የአቃብ ህግ የክስ መዝገብ ያስረዳል ተከሳሽም ንሐሴ 11 ቀን 2013 ዓ ም በፌዴራሉ የመጀመሪያ ደረጃ ፍርድ ቤት የካ ምደብ አምስተኛ ወንጀል ችሎት ቀርባ የእምነት ክደት ቃሏን ስትጠየቅ ድርጊቱን ስለመፈጸሟ እንዲሁም ጥፋተኛ ስለመሆኗ በዝርዝር ያመነች በመሆኑ በተከሰሰችበት የወንጀል ድንጋጌ ስር የጥፋተኝነት ፍርድ ተላልፎባታል በዚህም መሰረት ጥቅምት 02 ቀን 2014 ዓ ም የዋለው ችሎት ተከሳሽ በሁለት ዓመት ከዘጠኝ ወራት ጽኑ እንድትቀጣ ወስኖባታ የፌደራል ጠቅላይ አቃቢ ህግ ዜናዎቻችን ይህንን ይመስሉ ነበር አብራችሁን ስለቆያችሁ ከልብ እናመሰግናለን በያላችሁበት ሰላማችሁ ይብዛ